ሰላም ቤት ናችሁ የአገሬ ልጆች፣ እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። ዛሬ እንግዲህ ብዙ ጊዜ የጠየቃችሁኝ ጥያቄ የሶፊ ጸጉር እንዴት ነው የሚሰራው፣ እንዴት ነው የምታደርጊላት ብላችሁኛል። ዛሬ እንሆ ቀንቶኝ፣ እድል ቀንቶኝ ማለት ይቻላል፣ ሶፊም በጣም ጨዋ ሆናልኝ ለመቅረጽ በቅቻለሁ። ዛሬ እንግዲህ ኦልሬዲ አልታጠበችም ጸጉሯን፣ ስለዚህ ጸጉሯ ደረቅ ነው ማለት ነው። በዘወትር ቀን የማደርግላትን የፀጉር ስታይል ነው ማሳያችሁ። እንዳያችሁት ውሃ ተጠቅም ያለው ንጹህ ውሃ ነው በስፕሬ ቦት ላይ ረጨዋት ቅድም። አሁን ደግሞ ውሃውን በእጅ ከደባበስኩት በኋላ ሊቪንግ ኮንዲሽነር ተጠቀምላታለሁ። ይህ የምትመለከቱት ከኖርዲክ ነው፣ ቤሪስ የሚባለውን ወይም የእንጆሪዝ ሽታ ያለውን ነው ብዙ ጊዜ የምጠቀመው፣ ይሄ ወይን ጠጅ መልክ ያለውን ማለት ነው። ግን በአጋጣሚ አልቆ ስለነበረ ኮኮናቱን ገዝቼ የተጠቀምኩ ያለሁት ሰሞኑን። ሰው እሱ መጥፎ አይደለም ለእሷ፣ ግን ያኛው የእንጆሪው መልኩ ነው ለእኔ የወደድኩት። ሞር ቅባትነቱ ትንሽ ለስ ስለሆነ ማለት ነው፣ ብዙ ቅባት አያስፈልጋትም። ፀጉሯ ራሱ የሚጫ ስለሆነ ግን ኮኮናቱ መጥፎ አይደለም። ከዛ በኋላ ያደረግኩትኝ የብሩሽ ነው የተጠቀምኩትኝ፣ በፀጉራማ ብሩሽ አበጠርላታለሁ እንዳይነጫት ማለት ነው። ያኛውን ብሩሽ ስጠቀም ምንም አይነጫትም፣ ምን አታስቸግረኝም። እና በፊት እንደውም በዛኛው ካልሆነ በስተቀር አትበጠርልኝም ነበረ። ከዛ በኋላ ነው በዚህኛው በኖርማል ጥርስ ብሩሽ፣ ይሄ ታንግል ቴዘር ነው፣ ከላይ አስቀምጥላችኋለሁ ቪዲዮ ላይ። ታንግል ቴዘር አይደለም ይሄ ዲታንግሊንግ ብራሽ ነው። ይሄኛው በጣም ቆንጆ ብራሽ ነው ለአዋቂም። ይሄንን ብሩሽ መጠቀም ከጀመርኩ በኋላ ነው እንደውም ማስቸገር ያቆመችው ሳበጥራት። እና ከፀጉራማው ብሩሽ ቀጥሎ እሱን እጠቀማለሁ ማለት ነው። የፀጉራማው ብሩሽ ግን ምንም ነው በቃ ማያማት ምንም ማለት ነው ስንትን ስላት። ከዛ በኋላ ፋይናሊ ካበጠርኳት በኋላ የወይራ ዘይት ኦርጋኒክ ናቹራል የሆነ ኦርጋኒክ ኤክስትራ ቨርጅን ኦሊቭ ኦይል፣ ኦርጋኒክ የሆነ ኦሊቭ ኦይል መግዛት ትችላላችሁ። የትም ቦታ ብትሆኑ ብዙ ጊዜ ምን አይነት የወይራ ዘይት ነው ተጠቃሚ ስለምትሉኝ ነው። እኔ በአጋጣሚ አጎታቸው ልጆች ያጎት የወይራ ዛፎች አሉት ግሪክ፣ እና ከዛ ነው ይመጣልኝ። ግን እዚህ መግዛት ትችላላችሁ የትም ቦታ ብትሆኑ። ኤክስትራ ቨርጅን ኦሊቭ ኦይላችሁ ኦርጋኒክ የሆነ የወይራ ዘይት ገዝታችሁ መጠቀም ትችላላችሁ። የወይራ ዘይት ናቹራል ነው፣ ምንም አለርጂ አይፈጥርባቸውም ኦርጋኒክ እስከሆነ ድረስ፣ ኤክስትራ ቨርጂን እስከሆነ ድረስ። በዛ ላይ ደግሞ በጣም ሪች ነው በቫይታሚን ኢ የበለጸገ ነው እና ለፀጉር አስፈላጊ ንጥረ ነገሮችን ይዟል። ቀላል ነው፣ አይሸትም፣ ዋጋውም ውድ አይደለም እና ፕላስ ደግሞ አትሰጉም፣ አለርጂ ይፈጥርባቸው መሌልባቸው ብላቸው አትሰጉም። ለሁሉም አይነት ፀጉር ይስማማል። ለዛ ነው ለልጆች ሁልጊዜም የወይራ ዘይት ብቻ እያልኩ የምለው። ምክንያቱም ተፈጥሯቸው ልጆች በጣም ልጅ ናቸው፣ ገና ሁሉ ነገራቸው ታዳጊ ነው። ዘርፎር ሌላ ብዙ ነገሮች መጠቀም አያስፈልግንም። የወጣ ስታይል ማድረግ የተወሰኑ ነገሮች እንጠቀም እንችላለን። እኔም በኋላ ላይ ያሳያችኋል ምን እንደምጠቀም ተጨማሪ። በተረፈ ግን እኔ አሁን ኢቨን ኮንዲሽነር እንኳን አልጠቀም። አንድ ብቻ ከኖርዲክ አንድ ኮንዲሽነር አለ፣ የዚህ የኖርዲክ የራሱ እሱን አልፎ አልፎ እጠቀማለሁኝ። አሁን በቅርቡ ነው እንደውም እሱን የጀመርኩላት። በተረፈ ግን ስራዬ ብዬ አይደለም እሱን ማዘውትር ያልጠቀመው፣ ግን አንዳንዴ ፀጉሯ የተወሳሰበ ከመሰለኝ የደረቀ ከመሰለኝ ልክ እንደ ማስክ መጀመሪያ ላይ አድርግላት እና ከዛ በኋላ ፀጉሯ ባዝ እስከምታደርግ ድረስ አድርጌላት በሱ አጣጣላታለሁ። ፀጉሯን ሻወር ውስጥ ገንዳ ውስጥ እያለች ማለት ነው በሱ አጥባታለሁ ማለት ነው እንጂ እንደዚህ ኖርማሊ ግን ሳጥባት ሻምፖ ብቻ ነው የምጠቀመው ፀጉሯ ላይ። ኢቨን ኮንዲሽነር አልጠቀምም ልላችሁ ፈልጌ ነው። እና የወይራ ዘይት ነው ብዙውን ጊዜ የምጠቀመው ከሁለት ዓመቷ በታች። ሌላ ነገር ምንም አድርጌባት አላውቅም። ሁለቱም ልጆቼ ላይ ሁለት ዓመት ከሆናት በኋላ ነው ይህንን ሊቪንግ ኮንዲሽነር እንኳን መጠቀም የጀመርኩትኝ። ፀጉሯ ረዘም ማለት ሲጀምር ማለት ነው መተሳሰሩ ምናምን ስላለ፣ በተለይ ፀጉሯ በጣም ስስ ነው። ስስ ስላችሁ ብዙ አይደለም እንላችሁ ሳይሆን በጣም ብዙ ነው ፀጉሯ። ራስ ቁሏ ላይ ያለው ፀጉር በጣም ብዙ ነው። ባዶ ነው ምንድነው ስስ ነው ስላችሁ ብዙ ጊዜ ከብዛት አንጻር ስለሚገመት ነው። እኛ ሀገር ከብዛት አንጻር ሳይሆን ፀጉሯ በባህሪው ዘለላዎቹ ስስ ናቸው፣ ትንሽ ቀጫጭር ናቸው ልበላችሁ። የኔ ፀጉር ለምሳሌ ዘለላው አንጓው ወፋፍራም ነው እና ከርሉ ደግሞ ጥቅልል ያለ ከርል ነው፣ ጥቅጥቅ ያለ ከርል ነው የሚሆኑ ዚግዛግ ከርል ነው የኔ ፀጉር። የእሷ ደግሞ ከርሉ ጥቅልል ያለ ነው፣ ግን ፀጉሯ ዘለላው በጣም ቀጭን ነው። ለዛ ነው በጣም የሚወሳሰበው። ስለዚህ ሁሌም ውሃ ማስነካት አለብኝ። ከዛ በኋላ ነው ስታይል ማድረግ የምችለው፣ እንደፈለግኩ ማበጠር የምችለው። ያለበዛ በጣም ያማታል፣ ታለቅሳለች። ስለዚህ እንደምታዩት አይደለችም። ዛሬ ሎተሪ ወጥቶልኝ ነው። በነገራችን ላይ ሙዚቃ እየሰማን ነው እና ነሸጥ አደረገኝ። የሆነ ሳለች ስሰማ በቃ እየተወዛወዝኩ ነው።
ያዙ እንግዲህ እንዴት ነኝ እስክስታ ላይ ያዙ እንግዲህ አስነካሁት እኮ ሚይዘኝ ጠፋ። ሶፊ በቃ ብላኛለች እንግዲህ ያው እሷን ጸጉሯን መጨረስ አለብኝ። መቼ ነው የሚያበቃው ብላ ነው የምትጀምረው። መቼ ነው የሚጨርሽው ትላለች። ጸጉሯን ስሰራት እንደምታዩት አይደለችም። እውነቴን ነው የምላችሁ፣ አንዳንድ ጊዜ እንደዚህ ሶሻል ሚዲያ ላይ በተለይ ስታዩ፣ እኔንም ስታዩ ሁልጊዜ ልጆቼ እንደምታዩቸው ፐርፌክት አይደሉም። እንደ ማንኛቸውም ወላጆች አስቸጋሪ ናቸው። እንደ ማንኛቸውም ወላጆች በየቤቱ እንዳለው ችግሩ ያለው ሁሉ ችግር እኔ ቤትም አለ። እኔንም ያስቸግራሉ። የእኔ ልጆች ከእናንተ ልጆች የተለዩ አይደሉም፣ ወይም ደግሞ ፍጹም ወይም ፐርፌክት የሚባሉ አይነት አይደሉም። ሁሉም ልጆች መጫወት ይፈልጋሉ። መረበሽ ያምራቸዋል፣ ደስ ይላቸዋል። ያለቅሳሉ፣ ያስቸግራሉ፣ ይሄን አልበላም ይላሉ፣ እንደዚህ አድርጉልኝ ይላሉ፣ አልሄድም አልቀመጥም ይላሉ፣ አልተኛም ይላሉ። ሁሌም የሆነ ነገር አለ። በቃ የሆነ ነገር አልኮ መበረታቸው ማስቸግራቸው አይቀርም እና ይሄ ኖርማል ነው ልላችሁ ፈልጌ ነው። ቅድሚያ ያሳየኋችሁ የሺያ ሞይስቸር ከርሊንግ ክሬም ነው። ኬት ከርሊንግ ክሬም ነው የምጠቀምላት። ይህንን ከርሊንግ ክሬም ሁሌ አልጠቀምላትም። አልፎ አልፎ ፍሬዝ ማድረግላት ከሆነ ማለት ነው፣ ወሽንጎ ወይም ደግሞ ወደዚህ ከርል አድርጌ የምተውላት ከሆነ ማለት ነው። ብዙ ጊዜ እንደሱ አላደርግላትም እውነት ለመናገር። ወይ ሁለት ቦታ ነው ሹሩባ ምሰራላት፣ አለበለዚያ ደግሞ ሶስት ቦታ አድርጌ ከዛ ግን ጭሮ አሁን ግን ሹሩባ ነው የማደርግላት። ፀጉሯን እንደዚህ ብዙ ጊዜ ልቅ አላደርግላትም፣ ወይም ደግሞ አስይዤ እንኳን ጫፉን አልተውም። ብዙ ጊዜ ሹሩባ ሰርቶ የምት አንደኛ እንደዛ መስራቴ ፀጉሯ በጣም ወጥ ሆኖ እንዲያደርግ ያደርገዋል። በጣም ከለሩ አንጸባራቂ ቆንጆ ፍፍት ያለ ቆንጆ ፀጉር ነው ያላት። ምንም የተበጣጠሰ ምናምን የላትም። እንደሱ እንዳይሆንባት ስለምፈልግ ነው ሁሌ እንደዛ ማድረግላት። ፕላስ ደግሞ ህፃንም ገና ስለሆነች ፊቷ ላይ ምናምን እየመጣ ይረብሻታል። ስለዚህ እንደሱ ነው ማደርግላት። እና ማስቸገሯ እንዳልኳችሁ ሆኖ ሻያ ሞይስቸር ይሄ ከርሊንግ ክሬሙ የኬድስ ጠቅላላ ሁሉም ሻያ ሞይስቸር ፕሮዳክቶች ናቹራል ናቸው እና ሰርቲፋይ የሆኑ ናቹራል ናቸው። እንትን አይደሉ ኦርጋኒክ አይደሉም፣ ግን ሰርቲፋይ የሆኑ ናቹራል ናቹራል እና ኦርጋኒክ ይለያል። ኦርጋኒክ ማለት ባዮሎጂካል የሆነ ምናምን ብለው የራሱ የቻለ የናቹራል ፕሮዳክት ሀይ ሌብሉ ነው፣ የመጨረሻው ሌብሉ ነው። ግን ናቹራል ማለት ደግሞ ኬሚካልስ የሌለው ኬሚካልስ ራስ ሲሰሩ ፎርሙሌሽኑን ሲያዘጋጁ ፎርሙላ ሲያደርጉት ፕሮዳክቱን ሊጎዱ የሚችሉ ተብሎ የተቀመጡ አሉ ፕሮዳክቶች፣ እነሱን አይጠቀሙም ማለት ነው። ሪስክ ያላቸውን ፕሮዳክቶች አይጠቀሙም። ናቹራሊ ድራይቭ የሆኑ ፕሮዳክቶችን ብቻ ነው የሚጠቀሙት ማለት ነው፣ ኢንግሪዲየንቶቹ ማለት ነው። ያው ምናልባት ለማታውቁ ሰዎች ለማስረዳት ያክል ነው። አይ ሆፕ ብዙዎቻችሁ የምታውቁኝ ይመስለኛል። ናቹራል እና ኦርጋኒክ ልዩነቱ እና ሺያ ሞይስቸር ናቹራል ኮስሞቲክስ ነው፣ ግን እንትን አይደለም፣ ኦርጋኒክ ግን አይደለም። ያ አልፎ አልፎ ጸጉሯ ላይ ብቻ የሚያልፍ ነገር ስለሆነ አልፎ አልፎ እጠቀምላታለሁ ከርል ለማድረግ። ምክንያቱም ልዩነቱ መሰላችሁ፣ በሱ ከርል ሳደርግላት ጸጉሯ ለረዥም ጊዜ ከርሉን ጠብቆ ከርሉ አይጠፋም። በነገራችን ላይ እሷ ከርል ፐርፌክት ነው በተፈጥሮ። ከርሉ በውሃ ብቻ ራሱ የሚሆን ከርል ነው፣ በምንም ማድረግ አያስፈልገውም። ግን ጸጉሯ በኋላ ላይ ይደርቃል፣ ጭብርር ነገር ይላል። ስለዚህ ጭብርር ስላችሁ ከርሉ አይጠፋም፣ ግን ከፊት ለፊቱ ምናምን ይደርቃል። ይሄ ወዝ ወዝ ይሄ ፍትፍት ያለው ነገር አይኖርም እና ፕላስ ደግሞ በኋላ ላይ ሲደርግ የሚያመጣው ውበቱ ቮሊዩሙ ምናምን የሚያምር ነው የሚሆነው። የሆነ እርጥበቱ እንዳለ እያስታውቃልና እርጥበቱን ሞይስቸሩን ይይጠዋል። ይሄ በተው ክሬሙ ማለት ነው፣ ከርሊንግ ክሬሙ። ስለዚህ ለዛ ነው እሱን አደርግላት። ሁሌ አዘወትር አላደርግም እንዳልኳችሁ፣ ከርልስ አደርግላት አባቱ አደርግላት አለው። አሁን እንደምታዩት ጸጉሯ ከርሉ ውበቱ ሆኗል፣ ዲፋይን ሆኗል በደንብ። ግን ገና አልተጠቀለለም በደንብ ወደ ላይ አልመጣም። በኋላ ላይ ሲደርቅ ደግሞ ስብስብ ስብስብ እያለ በደንብ እያጠረ አሁን የኔ ፀጉር በጣም ስብስብ ብሎላ። ልክ እንደሱ የኔን ያክል ባይሆንም ግን በደንብ ስብስብ ብሎ ጅፍ ማለት ብዛቱ የመጨመር ነገር አለው። በዚህ መልኩ ነው እንግዲህ ከርል አድርጌ የምጨርሰው ፀጉሯን የማድረግላት። ከርል ማድረግላት ዛሬ ከርል እንዴት እንደማድረግላት ያሳየኋችሁ። እንዳልኳችሁ ግን ሁሌ ፐርፌክት አይደለችም፣ እንደ ማንኛችሁ ልጆች ታስቸግራለች። አልጨረሽም መቼ ነው የሚያበቃው ትላለች። እንግዲህ ይሄንን ይመስል ነበረ የዛሬ ቆይታችን። በእርግጠኝነት እንደወደዳችሁ ተስፋ አደርጋለሁ።
ከወደዳችሁት ላይክ ማድረጎቹን እንዳትረሱ። ለሌሎች እንዲደርስ ሼር አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ፣ የሚለውን ምልክት ተጫኑ። ሁሌ ሌሎች ቪዲዮዎችን ስንጭን ይደርሳችኋል ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ከማለቴ በፊት እንግዲህ የስተመጨረሻ አሶፊኝን እንደምትል አሳያችኋለሁ።